ሰላም ጤና ይስጥልኝ ክብራትና ክብራን ተመልካቾች እንደምን አላችሁልን ከሐረሪ ቴሌቪዥን በቀጥታ ስርጭት የሰዓቱን ዜናዎችን ወደ እናንተ እናደርሳለን ከዜናዎቹ ጋር ሲሳይ ዘሪሁን ነኝ አብራችሁን ቆዩ የሐረሪ ክልል ርዕሰ መስተዳደር ክቡር ኦርዲን በድሪ 26ኛው ዓለም አቀፍ የሐረር ቀን አስመልክቶ የተከናወኑ ያሉ ፕሮጀክቶችን ተዘዋውሮ ጎበኙ ርዕሰ መስተዳደር ኦርዲን በድሪ በጉብኝቱ ወቅትም እንደተናገሩት ዓለም አቀፍ የሐረር ቀን በሐረር ከተማ መከበሩ የክልሉም የልማት ስራዎች የበለጠ እንዲነቃቁ ከማድረግ አንጻር ፋይዳው የላቀ ነው ብለዋል ከባሉ ጋር በተያዘም በክልሉ እየተከናወኑ የሚገኙ ፕሮጀክቶች በታቀደላቸው ጊዜም ተጠናቀው ለአገልግሎት ክፍት እንዲሆኑም መረባረብ ይገባል ሲሉም ተናግረዋል። ክብረ በዓሉን የተሳካ እንዲሆንም ቅንጅታዊ አሰራርን ማጠናከር እንዲሁም የሰላም እሴት ግንባታ ስራዎችን ማጎልበትም ያስፈልጋል ሲሉ ተናግረዋል። በጉብኝቱ ላይም የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪን ጨምሮ ሌሎች የክልሉ መንግስት ከፍተኛ የሥራ ኃላፊዎችም ተገኝተዋል። የዛሬውን ዕለት ጨምሮ 26ኛው ዓለም አቀፍ የሐረር ስፖርትና ባህል ፌስቲቫል ቀን 38 ቀናትም ይቀርታል። መረጃውን ከክልሉ ኮሙኒኬሽን ጉዳዮች ጽህፈት ቤት ነው ያገኘነው። በሰዎች ለሰዎች ድርጅት አግሮ ቴክኒካልና ቴክኖሎጂ ኮሌጅ በተለያዩ ቴክኖሎጂ ዘርፎች ስልጠና እየሰጠ ያለ ትልቅ የሀገር ሀብት በመሆኑ ቀጣይነቱን ለማረጋገጥ ሁሉም የመንግስት አካላት ሊደግፉት እንደሚገባ የሐረሪ ክልል ምክር ቤት ምክትል አፈ ጉባኤ አቶ አሪፍ መሐመድ ገለጹ። የክልሉ ምክር ቤት ቋሚ ኮሚቴ አባላት ኮሌጁ ያለበትን ደረጃ በዛሬው ዕለት ተዘዋውረው ጎብኝተዋል። ዘገባው የባልደረባችን አረፋት ኡስማን ነው። ፍቃዱ በላይ። የክልሉ ምክር ቤት ቋሚ ኮሚቴ አባላት ኮሌጁ ያለበትን ደረጃ በዛሬው ዕለት ጎብኝተዋል። የሐረሪ ክልል ምክር ቤት ቋሚ ኮሚቴ አባላቱ ኮሌጁ ያለበትን ደረጃ በተመለከተ ከድርጅቱ አመራሮች ጋር እየተወያዩ ሲሆን የኮሌጁ ፕሬዝዳንት ዶክተር ጌታቸው ሹንኪ እየተሰሩ ባሉ ስራዎች ዙሪያ ሰፊ ማብራሪያ ሰጥተዋል። የሐረሪ ክልል ምክር ቤት ምክትል አፈ ጉባኤ አቶ አሪፍ መሐመድ በዚህ ወቅት እንደተናገሩት ኮሌጁ አሁን ያለውን መልካም እንቅስቃሴ አጠናክሮ መቀጠል እንዳለበት ገልጸው ተቋሙ የሀገር ሀብት በመሆኑ የተቋሙን ቀጣይነት ለማረጋገጥ ሁሉም የመንግስት አካላት ሊደግፈው እንደሚገባም ገልጸዋል። ያው ይሄ ተቋም ትምህርት ማሰልጠኛ ነው፣ ኮሌጅ ነው። በጣም ብቃት ያላቸው ተማሪዎችን በኤሌክትሮኒክስ ያሰለጥናል፣ በአውቶሞቢል ያሰለጥናል እና በተለያዩ ዘርፎች በቴክኖሎጂ ዘርፎች ስልጠናዎችን ይሰጣል። ሶ የክልሉ መንግስት ይህን ተቋም መደገፍ አለበት፣ ተቋሙም የክልሉን ስራዎች መደገፍ አለበት። ተደግፋግፈን ይሄ ተቋም ቀጣይነትን ለማረጋገጥ ሁሉም የመንግስት አካል ተባብሮት ቀጣይነቱን ለማረጋገጥ መስራት ይኖርብናል የሚል መልእክት ነው ያለኝ። ምክትል አፈ ጉባኤው በተቋሙ የተደረገው ጉብኝት ሳካ መሆኑና የተቋሙ ጥንካሬ ታየበት ነው ብለዋል። ይህ ተቋም ትልቅ ተቋም ነው፣ ትልቅ የዚህ የሐረሪ ክልል ሀብት ነው። ይህ ተቋም ጎብኝተንም እንዳየ ነው የተለያዩ ክፍሎችን ያሉት፣ የተለያዩ ዘመናዊ ስልጠናዎችን ያሉት እዚህ ተቋም ውስጥ ሰው ተቋሙ ያደረግነው ጉብኝት በጣም የተሳካ ነበር እና በጉብኝታችንም ከጠበቅነው በላይ ነው። ይህን ተቋም ትልቅ ተቋም መሆኑን ያረጋግጥ ነው፣ ከጠበቅነው በላይ ስራ የሚሰራ ተቋም እንደሆነ ነው ያረጋግጥ ነው። እና በአጠቃላይ ጉብኝታችን በጣም ጥሩ ነበር። ቋሚ ኮሚቴ አባላቱ በጉብኝታቸው በኮሌጁ ያሉ የኤሌክትሪካል የማንፋክቸሪንግ እና የአውቶሞቲቭ ዲፓርትመንቶችን የስራ ሁኔታ ጎብኝተዋል። ባለፉት 3 ወራት በሐረሪ ክልል የኮሌራ ወረርሽኝን ለመግታት በተሰራው የተቀናጀ ስራ አበረታች ውጤት መመዝገቡ ተገለጸ። ህብረተሰቡ ደግሞ የግልና የአካባቢ ንጽህናውን በአግባቡ በመጠበቅ የበሽታውን ስርጭት አስቀድሞ መከላከል እንዳለበትም ተጠቁሟል። ዘገባው የባልደረባችን የሐምዛ ዩሱፍ ነው፣ በተከታይነት ይቀርባል። በሐረሪ ክልል የተከሰተ የኮሌራ ወረርሽኝን ለመከላከል በተሰራው ስራ አመርቂ ውጤት መመዝገቡን እየተገለጸ ሲሆን አሁን ላይ በቀን በተቋቋሙት ማዕከላት አማካኝነት አንድ ሰው ብቻ ህክምና እየተሰጠ እንደሚገኝ ከክልሉ ጤና ቢሮ ያገኘነው መረጃ ያመለክታል። ወረርሽኙን ለመከላከል ከተቋቋመ ማዕከሉ አንዱ በሆነው በአራተኛ ጤና ጣቢያ የኮሌራ ህክምና ማዕከል የበሽታውን ስርጭት መቀነስ ማሳየቱን የማዕከሉ አስተባባሪ ወጋየው ታደሰ ገልጸዋል። ባቲ ለማተው ድራማ አማዱራ ባለፉት 2 ወራት እዚህ ማዕከል ላይ ለበርካታ ታካሚዎች ህክምና ሰጥተናል። አሁን ላይ እየቀነሰ ነው። በቀን አንድ ሰው ሁለት ሰው እያስተናገድን ነው። እስካሁን ለ286 ሰዎች ህክምና ሰጥተናል። ኩሰታ
ኢኔ በጀቹ ባራተኛ ጤና ጣቢያ ነርስ የሆኑት ኢብሳ የሱፍ በበኩላቸው ቀደም ሲል ወደ ማከሉ በርካታ ታካሚዎች ከክልሉ የተለያዩ ጤና ተቋማት ይላኩ የነበረ መሆኑን ገልጸው በማከሉ አስፈላጊውን ህክምና በመስጠት ላይ መሆናቸውና ባለፉት 2 ወራት መቀነስ ማሳየቱን ተናግረዋል። ሆስፒታሎኒ ናኖ ተነከሰጥ ያርከመን ሁንዲኑ መለቶ ላይ ከዚህ ተንየሮ አርገን በክልሉ የሚገኙ ጤና ተቋማት የኮሌራ ምልክት ያዩበት ወደዚህ ላካሉ። እነዚህ በተዘጋጀው ላብራቶሪ ከተመረመሩ በኋላ ወደ ህክምና እናስገባለን። ካንሰር ፖዚቲቭ ታንሳና ሴክተሪት ጎናይቱ የጤና ጣቢያ ዳይሬክተር ተወካዩት ሩሚያ ኢብራሂም እንደ ክልል ሁለት የኮሌራ ህክምና ማዕከሎች በአራተኛና በሐረዊ ጤና ጣቢያ መቋቋማቸውን ገልጸው በተለይም የአራተኛ ጤና ጣቢያ ማዕከል ከክልሉ አልፎ ከጎረቤት የምስራቅ አድርጌ ወረዳዎች ለሚመጡ ታካሚዎች አገልግሎት እየሰጠ መሆኑን ተናግረዋል። ካናኑ አረሪቲ ቢከለመከነ መታጃጀለሁን ቡፈተፈያ አራተኛ በክልሉ ሁለት ኮሌራ ማዕከላትም ሐረዊ ጤና ጣቢያና አራተኛ ጤና ጣቢያም ይገኛሉ። አራተኛ ጤና ጣቢያ በክልሉ ብቻ ሳይሆን አጎራባች ምስራቅ ሐረርጌ በወረዳዎች የሚመጡ ታካሚዎች ህክምና እየሰጠን ነው። አንዳንድ ሰው ከገጠር ለገበያ እንደመጣ ድንገት የታመመበት ሁኔታም አለ። ወደዚህ እየመጡ ህክምና እንዲያገኙ እናደርጋለን። ኢሳኑን ዳፈኑ ጅረየቹ በጤና ጣቢያ የህክምና አገልግሎት ሲሰጣቸው የነበሩ ታካሚዎች በበኩላቸው በማከሉ ተገቢውን ህክምና ያገኙ መሆኑን ገልጸው ስለበሽታው በተለይም በገጠሩ አካባቢ በቂ ግንዛቤ የሌለ መሆኑን ገልጸው በሰፊው ሊሰራ እንደሚገባ ተናግረዋል። ማታ ነው የጀመረው ያስቀምጠዋል የማያቋርጥ ነው። ለዚህ ነው ጤና ጣቢያ ያመጣሁት። ልጄ ነው የታመመው። ድንገት ነው ዛሬ ጠዋት ተቅማጥና ትውከት ያጣደፈው። ጤና ጣቢያም አምጥቼው ህክምና እየተደረገለት ነው። የኮሌራ በሽታ በዋናነት ከንጽህና ጉድለት የሚመጣ በመሆኑ ህብረተሰቡ የአካባቢውና የግል ንጽህናውን መጠበቅ እንዳለበትም የጤና ባለሙያዎቹ መክረዋል። ፈገነናማ ረኮን ዱራን ግዜ ሲሜ ንጽህና ያልተጠበቀው ሀ በመጠጣት በአግባቡ ያልታጠቡና ያልበሰሉ አትክልቶችን መጠቀም በሽታውን ያስተላልፋል። በተለይ አሁን ላይ የማንጎ ጊዜ ነው። ህብረተሰቡ መጠንቀቅ አለበት። ሽንት ቤት በአግባቡ መጠቀም አስፈላጊ ነው። ወጥቴ ይኩባከና ደብሩደን ዲያማ ታዳፊ ተቅማጥና ተውከት የመሳሰሉ የኮሌራ ምልክቶች የታየበት ሰው በፍጥነት ወደ ጤና ተቋም መሄድ እንዳለበት የመከሩት ጤና ባለሙያዎቹ ጤና ተቋም እስኪደርሱም ኦአርኤስ የመሳሰሉ ከውስጥ የሚመጡ ፈሳሽን መተካት የሚችሉ ነገሮች መውሰድ እንደሚገባቸውም ገልጸዋል። ክብራትና ክብራን ተመልካቾቻችን እየተከታተላችሁ የምትገኙት የሐረሪን ቴሌቪዥን የዕለቱን ዜናዎቻችንን ነው። አሁን ደግሞ በቀጥታ ስርጭት ወደና የምናደርስላችሁ ሀገር አቀፍ ወሬዎቻችንን አልፋለን። የበርበራ ወደብ ተገማች ኢኮኖሚያዊ ማህበራዊ እንዲሁም የጸጥታ ተግዳሮቶችን ለመቅረፍ በትብብር መስራት እንደሚያስፈልግ የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ ገለጹ። ይህ በእንዲህ እንዳለ ደግሞ የኢትዮጵያ ሀገራዊ ምክክር ኮሚሽን ለኢትዮጵያ ችግሮች ዘላቂ መፍትሄን የሚያስገኝ በመሆኑ ማገዝ ያስፈልጋል ሲሉ የኢትዮጵያ እስልምናው ጉዳዮች ጠቅላይ ምክር ቤት ፕሬዚደንት ሐጂ ኢብራሂም ቱፋ ገልጸዋል። እነዚህና ሀገር አቀፍ መሰል ወሬዎች ደግሞ በምስጋናው ኃይሉ ይቀርባሉ። የበርበራ ኮሪደር ተገማች ኢኮኖሚ ማህበራዊና የጸጥታ ተግዳሮቶችን ለመቅረፍ በትብብር መስራት እንደሚያስፈልግ የሶማሌ ክልል ርዕሰ መስተዳድር ሙስጠፌ ማመር ገለጹ። በርበራ ኮሪደር በሚኖሩ የሰዎች ፍልሰት ሳቢያ የሚፈጠር የጋራ ተጠቃሚነትና ፈተናዎች ላይ ተኮረ የባለድርሻ አካላት ውይይት በጅጅጋ ከተማም ተካሂዷል። በመድረኩ ላይ ርዕሰ መስተዳድር ሙስጠፌ መሐመድ በርበራ ኮሪደር ልማት የህብረተሰቡን ተጠቃሚነት ይበልጥ በማረጋገጥ አንድ ኢኮኖሚ ማህበረሰብ ለመፍጠር እንደሚያግዝ ገልጸዋል። የበርበራ ኮሪደር የስራ ዕድል እና የሰለጠነ የሰው ኃይል እንቅስቃሴን በማሳለጥ ለንግድና ኢንቨስትመንት መግቢያ በር በመሆንም እያገለገለ ይገኛል ብለዋል። በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ተስፋዬ ቤልጅጌ በበኩላቸው በርበራ ኮሪደር ላይ የሚከናወኑ የልማት ተግባራት የአፍሪካን የንግድ አገልግሎትና የካፒታል ዝውውርን ለማሳለጥ ጉልህ ሚና እንደሚጫወት ተናግረዋል። በቀጠናው የሚከናወነውን የንግድና ኢንቨስትመንት እንቅስቃሴን በማሳደግ የአፍሪካ ህብረት አጀንዳም 2063 እቅዶችን ተግባራዊ ለማድረግ የሚኖረው ሚና የጎላ መሆኑንም አስገንዘባቸውን የክልሉ ኮሚኒኬሽን ቢሮ መረጃ አመልክቷል።
የኢትዮጵያ ሀገራዊ ምክክር ኮሚሽን ለኢትዮጵያ ችግሮች ዘላቂ መፍትሄ የሚያስገኝ በመሆኑ ማገዝ ያስፈልጋል ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ሀጂ ኢብራሂም ቱፋ ገለጹ። አንድነታችን ለሰላማችን በሚል መሪ ሐሳብም ሀገር አቀፍ የሰላም ያብሮነትና የወንድማማችነት ኮንፈረንስ በኮምቦልቻ ከተማ ተካሂዷል። ሼህ ሀጂ ኢብራሂም ቱፋ በዚህ ወቅት የለውጡ መንግስት የጀመረው ሁለንተናዊ እድገት ዳር እንዲደርስም ከመንግስት ጎን በመቆም ሰላምን መጠበቅ የሁላችንም ኃላፊነት መሆን አለበት ብለዋል። ህዝብ ሙስሊሙ ከሁሉም በፊት አንድነቱን ጠብቆ ሰላምን ማጠናከር ይኖርበታል ያሉት ፕሬዝደንቱ ከሌሎች እምነቶች ጋር ተከባብሮና ተቀናጅቶ ሰላምን መጠበቅና አጥፊዎችን መገሰጽ እንደሚገባም ተናግሯል። የእምነት ተቋማትም መካፈልን፣ ጥላቻና ግጭትን በማውገዝ ለሰላም አንድነትና ለልማት የማስተማር ሚናቸውን በተግባር እንዲወጡም ነው ያሳሰቡት። የኢትዮጵያ ሀገራዊ ምክክር ኮሚሽን ለሀገራችን ችግሮች ዘላቂ መፍትሄ የሚያስገኝ ነው ያሉ ሲሆን የእርሱን ተግባር መደገፍ ደግሞ ግብአት መስጠት፣ መሳተፍና በማንኛውም ጉዳይ ማገዝ እንደሚገባም አመልክተዋል። የፓኪስታንና ኢትዮጵያ ከፍተኛ የሥራ ኃላፊዎች የንግድ ማህበረሰብ የሚሳተፉበት የኢትዮጵያ ፓኪስታን ፎረም ዛሬ በአዲስ አበባ ከተማ ተካሂዷል። ፎረሙ በሁለቱ ሀገራት በንግድና ኢንቨስትመንት መስክ ያላቸውን ግንኙነት በማጠናከር ሁኔታዎች ዙሪያ የሚመክር ነው። በውይይቱ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖም የኢትዮጵያ ከፓኪስታን ጋር ያላትን ዲፕሎማሲና የንግድ ግንኙነት ለማሳደግ ልዩ ትኩረት ሰጥታ እየሰራች ትገኛለች ብለዋል። ኢትዮጵያን የውጭ ቀጥታ ኢንቨስትመንት ፍሰትን ለማሳደግ የፖሊሲ ማሻሻያዎችን እያደረገች መሆኑን ጠቅሰው የፓኪስታን ባለሀብቶችም እድሉ እንዲጠቀሙበት ጠይቀዋል። የኢትዮጵያ አየር መንገድ ወደ ካራች የሚያደርገውን በረራ ባለፈው ዓመት መጀመሩን ፓኪስታን ከኢትዮጵያ ባሻገር ከአፍሪካ ጋር ያላትን ግንኙነት እንድታጠናክር እድል ይፈጥርላታል ብለዋል። ፓኪስታን ከአፍሪካ ጋር ባላት ግንኙነት ኢትዮጵያ ቁልፍ አገር ናት ያሉት አምባሳደር ብርቱካን አገራቱ ያላቸውን እምቅና የተነጻጻሪ የቢዝነስ አቅም በመጠቀም የንግድ ልውውጦችን ማሳደግ እንዳለባቸውም ገልጸዋል። ለዚህም የኢትዮጵያ መንግስት ከፓኪስታን ጋር ያለውን ዲፕሎማሲ ግንኙነት ለማጠናከር በቁርጠኝነት እየሰራ እንደሚገኝም ጠቅሰዋል። የፓኪስታን የንግድ ልማት ባለስልጣን ዋና ስራ አስፈጻሚ ዙቤር ሞቶዋላም አገራቸው በኢንዱስትሪው በንግድ ዘርፍ የፈጠረችውን አቅም በመጠቀም ከኢትዮጵያ ጋር ያለውን ንግድና ኢንቨስትመንት ለማሳደግ ስራዎች እንደሚሰራም ተናግረዋል። በመርሃ ግብሩ ላይ ፓኪስታንና ኢትዮጵያ ከፍተኛ ስራ ኃላፊዎች፣ የንግድ ማህበረሰብ አባላት ተሳትፈዋል። ወጣቱ በመልካም ስብዕና የታነጸች አምራች ዜጋ እንዲሆን በተቀናጀ አግባብ መምራት እንደሚገባ የሴቶችና ማህበራዊ ጉዳይ ሚኒስትር ገለጸ። ሚኒስትሩ ያዘጋጀው ከመያዝያ እስከ መያዝያ ጸረ አደንዛዥ እጾችና አሉታዊ መጤ ልማዳዊ ድርጊቶች መከላከል ላይ ያተኮረ ሀገር አቀፍ ንቅናቄ የአፈጻጸም ግምገማ መድረክ ተካሂዷል። በመድረኩም የህዝብ ተወካዮች ምክር ቤት የጤና ማህበራዊ ልማት የባህልና ስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወርቅ ሰሙ ማሞ፣ ከተለያዩ ክልሎች የመጡ ኃላፊዎች፣ የዩኒቨርሲቲ ፕሬዝደንቶችና ሌሎችን ባለድርሻ አካላት ተገኝተዋል። በዚህ ወቅትም የሴቶችና ማህበራዊ ጉዳይ ሚኒስትር እርጎጌ ተስፋዬ እንዳሉት ሚኒስትሩ በማህበረሰቡን በተለይም ወጣቱን ተጠቃሚ ለማድረግ የብሔራዊ ዜግነት አገልግሎት አዋጅና መሰል የህግ ማዕቀፎችን በማዘጋጀት ወጣቶች ለሀገር ግንባታ የበኩላቸውን እንዲወጡ እየሰራ ይገኛል። ወጣቶች ያላቸውን እምቅ አቅም በመጠቀም ለኢትዮጵያ ዘላቂ ሰላምና ልማት የበኩላቸው ሚና እየተወጡ መሆናቸውን አንስተው አደንዛዥ እጾችና አሉታዊ መጤ ልማዳዊ ድርጊቶች የወጣቱ ፈተና እየሆኑ መምጣታቸውን ተናግረዋል። የትውልድ ስብዕና ግንባታ ለጥቂት ተቋማት የሚተው ሳይሆን የሁሉም ድርሻን የሚጠይቅ ነው ብለውታል። ወጣቶች የነገ ተስፋ፣ የዛሬ መሪዎች ስለሆኑ አቅሙ የተገነባና ሀገር የሚረከብ ወጣት ለመፍጠር ሁሉም ሊረባረብ ይገባል ያሉት ሚኒስትሯም ወጣቶች ስብዕናቸው የታነጸ አምራች ዜጋ እንዲሆኑ በተቀናጀ አግባብ መምራት እንደሚገባም ተናግሯል። ሚኒስትሩ ከመያዝያ እስከ መያዝያ በሚል ንቅናቄ በመፍጠር በቅንጅት ሲሰራ እንደነበር አንስተዋል። ክብራትና ክብራን ተመልካቾቻችን ከሐረሪ ቴሌቪዥን ለሰዓቱ ያዝናችሁ በቀጥታ ስርጭት ወደ እናንተ ያደረስናቸው የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከመላው ስርጭት ባለሙያዎች ጋር ሲሳዩ ዘሪሁን ወሬዎቹን መራሁኝ። ጤና ይስጥልኝ።